ይመስለኛል ግን ምንድነው መደረግ ያለበት ጉዳዩ መሆን የነበረበት ከህግ አንፃር ብቻ መሆን አልነበረበትም ከፖለቲካ አንፃርም ታይቶ ከህግ ጉዳዮችም አልፎ ሁሉንም ሰዎች እንዲያጠቃልል መደረግ አለበት አሁንም እንደዛ ይደረጋል ብለን ነው እንተፋም እናደርገው ምክንያቱም በህግ ደረጃ ሊፈቱና አይፈቱም በምህረት ደረጃ የማይፈቱ ተብሎ የተዘረዘሩ ሰዎች አሉ በእርግጥ ያን ተላልፎ በጽል ሽብር አዋጅ የተከሰሱ ሰዎች ነው እንግዲህ አንደኛው ከነሱ ውስጥ በነ አቡበከር ጊዜ ያው የተወሰኑ ሰዎች ተፈተዋል በዛ ደረጃም ተፈጽሟል በዛ መሰረት ሊፈጸም ይችላል ማለት እንደ ፕሬዚደንት ሊቀመጥ የሚችል ነው አንድ ማሳያ ሊቀመጥ ይችላል ግን መሆን ነው ያለበት ሁሉም ሰዎች ናቸው መፈታት ያለባቸው ከዚህ ጋር ተያያዘ ማለት ነው በህግ ጉዳይ ብቻ አይደለም መታየት ያለበት ከህግ አልፎ ህግ ማለት በፖለቲካ ውሳኔ ያገኙ ጉዳዮች የሚጠቃለሉበት ነው በህግ መሰረት መስራት የፖለቲካ ውሳኔ ነው መስጠት ያለበት ህግንም በመሻር ጨምሮ አሰራሮች በማሻሻል ጨምሮ ተቋማትን አፍርሶ በማስተካከል ጨምሮ እሱ ነው መሰራት ያለበት የፖለቲካ መፍትሄ ነው መሰጠት ያለበት የህግ መፍትሄ አይመስለኝም አሁን ኢትዮጵያ ላለችበት ጉዳይ በህግ መሰረት በመስራት ብቻ ሳይሆን ከህግም አልፎ ህጎቹን በማሻሻል ጨምሮ ተቋማቶቹን በማስተካከል ጨምሮ አሰራሮቹን በማስተካከል ጨምሮ ነው መሰራት ያለበት ብዬ ማስበው አሁን አገሪቷ ያለችበት ሁኔታ ይሄን የሚፈልግ ይመስለኛል የምህረትና ክስ የማቋረጥ ሂደቱ ማንንም ያካትታል በተለይ ጋዜጠኞችስ የሚል አሁንም እያወያየ ያለና ምላሽ የሚፈልግ ጉዳይ መሆኑን ለማወቅ ተችሏል ለዶች ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም የኢሃሬግ ውሳኔ በርግጥ የሰብአዊ መብት ተሟጋቾችን ጨምሮ ከዓለም አቀፍ ተቋማት በጎ ተቀባይነት አግኝቷል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐማት የጠቅላይ ሚኒስትር ኃይለ ማርያም ደሳለኝ መንግስት ለፖለቲካ ፓርቲ አባላትና ሌሎች ግለሰቦች ይቅርታ ለማድረግ አሊያም ክሳቸውን ለማንሳት መወሰኑን አድንቀዋል የኢሃሬግ ውሳኔዎች የኢትዮጵያን መረጋጋት እንደሚያጠናክሩ መሐማት እምነታቸውን ገልጸዋል የሰብአዊ መብት ተሟጋቹ ሂዩማን ራይትስ ዎች በበኩሉ ውሳኔው መቼና እንዴት ተግባራዊ እንደሚሆን ባይገለጥም በአገሪቱ ተንሰራፍቷል ያለውን ፖለቲካዊ ጭቆናና የሰብአዊ መብት ጥሰት ለማብቃት ሁነኛ እርምጃ ነው ብሏል። ሂዩማን ራይትስ ዎች በመግለጫው ከዚህ በኋላ በርግጥ ኢትዮጵያውያን እታሰራለሁ ፖለቲካዊ ክስ ይገጥመኛል የሚል ስጋት ሳይጫናቸው ተቃውሟቸውን በሰላማዊ መንገድ ማቅረብ ይችሉ ይሆን ሲል ጠይቋል። የለንደን ወኪላችን ድልነሳ ጌታነህ ደግሞ የኢሃዴግ ውሳኔ በሚኖረው ፋይዳ ላይ ኤማ ጎርደንን አነጋግሯቸዋል። ኤማ ጎርደን በአፍሪካ ላይ የሚያተክሩ የፖለቲካ ተንታኝ ናቸው። መንግስት በሰጠው ጋዜጣዊ መግለጫ በርግጥ አሃዝ በመጥቀስ ምን ያህል የህሊና እስረኞች በአገሪቱ እስር ቤቶች እንደሚገኙ አለመግለጹ ብቻ ሳይሆን ይፈታሉ የተባሉትም መቼ እንደሚፈቱ የሰጠው የጊዜ ገደብ የለም። የፖለቲካ ታዛቢዎችም ሆኑ የሰብአዊ መብት ተሟጋች ድርጅቶች መንግስት የገባውን ቃል በተግባር እስከሚያሳይ ድረስ የተሰጠውን መግለጫም በጥርጣሬ እንደሚመለከቱት ነው የሚገልጹት። ይህንንም አስመልክቶ ወይዘሮ ኤማ ጎርደን ከፍተኛ የአፍሪካ የፖለቲካ ተንታኝ የሆኑት ለዶቼ ቬለ በሰጡት ቃለ ምልልስ የኢትዮጵያ መንግስት አቶ በቀለ ገርባን ዶክተር መራራ ጉዲናን ከሽብርተኝ ንጋበት ያዘ የታሰሩትን እንዲሁም anyone who's affiliated with Jinbot 7 that's where it's much harder to see the government would be willing to make that concession የግርቦት ሰባት አባላት ናቸው ተብለው የታሰሩትን መንግስት ለመፍታት ፈቃደኛ የሚሆን አይመስለኝም ካሉ በኋላ they have done mass prisoner releases before so around the time of the after the state of emergency ከዚህ በፊት አያሌ እስረኞችን መንግስት ፈቷል የጊዜ አዋጁ ካቆመ በኋላ ስለዚህ መንግስት አሁን ይፈታሉ ሁሉ በገባው ቃል መሰረት በጣም የታወቁት የፖለቲካ እስረኞች ካልተፈቱ ችግሩ በቀላሉ ይፈታል ብሎ ማመን አስቸጋሪ ነው ሲሉ ገልጸዋል። ዶክተር መራራና አቶ በቀለ ገርባ እንዲሁም የሌሎች የፖለቲካ ድርጅት የታሰሩ አባላት ከተፈቱ በኢትዮጵያ አሁን ለተፈጠረው ችግር ሙሉ በሙሉ መፍትሄ ያመጣል ባይባልም እንኳን ወደፊት አስተማማኝ የሆነ የፖለቲካ ለውጥ እንዲመጣ ይረዳል ሲሉ ገልጸዋል። ወይዘሮ ኤማ ጎርደን በመንግስትና በህዝብ መካከል ያለውን ከፍተኛ ቅራኔ የፖለቲካ እስረኞችን መፍታት ብቻ ለችግሩ መፍትሄ ይኖረዋል ብሎ መገመት አስቸጋሪ ነው። መንግስት ከፍተኛ የሆነ ሰላምና መረጋጋት ለማምጣት ካለፉት ሁለት ዓመታት ጀምሮ ህዝብ የተቃውሞ ሰልፍ በመውጣት ያሰማቸውን ቅሬታዎች በቂ መልስ መስጠት ይኖርበታል። መንግስት ይህንን ካላደረገ ለችግሩ ሌላ መፍትሄ ይኖራል ብሎ መገመት አስቸጋሪ ነው ሲሉ ገልጸዋል። በተጨማሪም ሌሎች የሰብአዊ መብት ተሟጋች ድርጅት በበኩላቸው የኢትዮጵያ መንግስት የማዕከላዊ እስር ቤትን መዝጋት ብቻ ሳይሆን በተለያዩ የኢትዮጵያ ክልሎች ውስጥ አያሌ የፖለቲካ እስረኞች የሚታገሩባቸውን እስር ቤቶችም መዝጋት እንዳለባቸው ያሳስባሉ። በተጨማሪ የኢትዮጵያ መንግስት በሽብርተኝነት ያሰራቸውን በሙሉ የፖለቲካ ማለትም የህሊና እስረኞች ስለሆኑ ይህንን አጋጣሚ በመጠቀም ሁሉንም እስረኞች ያለምንም አይነት ቅድመ ሁኔታ እንዲፈቱ የሰብአዊ መብት ድርጅቶች ጥሪ አቅርበዋል።
دل نساو جيتانك لدوچه ويل راديو لندن يا أوروميا أتلتيكس مهبر بمجيو تر سدست كا أوروميا نا كا إتوبيا سومالي كليلوش أواساين دمبروش لتفناك ألو يا مرجاقن زبل ما سباسب يا روش أزق جيت لما درقا كدوال بشوش ميكوت أروزيقوش باورد دروي سات تفعلو تبرو يتبقال أزقا جوشو كا عندما توامساشي بلايت شرطوش مزقا جيت هاتشون لدويش فلتنا كدوال مرقايوناس زق جيتون بتملكتا زرزر زقبالو ከኦሮሚያና ከኢትዮጵያ ሶማሌ አዋሳኝ ድንበሮች በሺዎች ለሚቆጠሩ ተፈናቃዮች መርጃ የሚሆን ገንዘብ በተለያዩ መንገዶች እየተሰበሰበ እንደሚገኝ ከዚህ ቀደም መዘገባችን ይታወሳል። የኦሮሚያ አትሌቲክስ ማህበር በበኩሉ ለተፈናቀሉት መርጃ ገንዘብ ለመሰብሰብ ጥር 6 ቀን 2010 ዓመተ ምህረት የሩጫ ውድድር ለማካሄድ መዘጋጀቱን ለመረዳት ተችሏል። የሩጫ ውድድሩ የተዘጋጀው በኦሮሚያ አትሌቲክስ ማህበር እንደሆነና እሱንም የሚያቀናጁ ኮሚቴ መቋቋሙን ከኮሚቴው አባላት አንዱ አቶ ገመዳ ኦላና ለዶች ቤሌ ተናግሯል። የኦሮሚያ ክልል የስፖርትና የወጣቶች ጉዳይ ቢሮ ኃላፊ የኮሚቴው ሰብሳቢ ናቸው አቶ ሞቱማ ይባላሉ። ሌሎችም ታዋቂ አትሌቶች ይገኙበታል እና ደራርቱ ቱሉ፣ ለሺ ሲሂን፣ ኢብራሂም ጄላን ሌሎችም አሉ። እንዲሁም ደግሞ እዛው የኦሮሚያ ስፖርትና ወጣቶች ቢሮ አካባቢ የሚሰሩ አብዛኛው ሰዎች አሉ። እንዲሁም ደግሞ አሰልጣኞች ይገኙበታል በዚህ ኮሚቴ ውስጥ። በዋናነት የሩጫ ውድድሩ አላማ ያደረገው ወደ 600 ሺህ የሚገመቱትን ተፈናቃዮች ለመርዳት እንደሆነ የሚናገሩት አቶ ገመዳ ወደ 150 ሺህ የሩጫ ቲሸርቶች ለዚህ ሲባል እስካሁን መታተማቸውንም ገልጸዋል። የኦሮሚያ ክልል የመንግስት ኮሙኒኬሽን ጉዳዮች ኃላፊ አቶ አዲሱ አረጋ በበኩላቸው ረቡዕ ዕለት በፌስቡክ ገጻቸው ቲሸርቱ ፍንፍኔ ላይ በ200 ብር በክልሉ ዞኖች ውስጥ ደግሞ በ150 ብር እንደሚሸጥ ጠቅሰዋል። የኮሚቴው አባል የሆኑት የኦሮሚያ አትሌቶች ማህበር ፕሬዝዳንት አትሌት ኢብራሂም ጄላን የቲሸርቶቹን ዋጋ የተሳታፊዎቹን ቁጥርና ለመሰብሰብ ስለታቀደው ገንዘብ ለዶጂቤሌ አብራርተዋል። መራ የዚህን ቲሸርት ዋጋ ስናወጣ ቁጭ ብለን ተወያይተንበት ነው የወሰነው። ከዛ በኋላ ግን ህዝቡ 150 ብር ያንሳል የሚል ሐሳብ ሲያቀርብልን ዞኖቹ ቲሸርቱን ማደል ከመጀመራችን በፊት ነው ብር ያስገቡት ወደ አካውንታችን። ስለዚህ ለነሱ በ150 ነው እየሸጥን ያለ ነው። አዲስ አበባና አዲስ አበባ ያዙራ ግን በ200 እየሸጥን ነው። ያው በህዝብ ደረጃ ዞኖች ላይ እስከ 200 ሺህ ሰው እናፈጥፋለን ብለን እንገምታለን። አዲስ አበባ ላይም በዛው እስከ 100 ሺህ እንዳለን ብለን እንገምታለን። ቶታሊ እስከ 300 ሺህ እናሳትፋለን ብለን እንገምታለን። ለመሰብሰብ የታቀደው ገንዘብ ከቲሸርት ሽያጭ ላይ ከ20 ሚሊየን እስከ 25 ሚሊየን በስፖንሰር እስከ 30 ሚሊየን ነው ያቀርነው። ስለዚህ ከ50 እስከ 55 ሚሊየን እንሰበስባለን ብለን ነው አቅደን እየሰራን ያለ ነው። ገንዘቡ ከተሰበሰበ በኋላ የተፈናቀሉትን ለመርዳት ለተቋቋመ ለሌላ ኮሚቴ እንደሚሰጥ አቶ ገመዳ ይናገራሉ። የሩጫ ውድድሩም 22 ከተሞች ላይ እንደሚካሄድም አክሎ አስረድቷል። ሁሉም 19 ዞኖች ናቸው ኦሮሚያ ውስጥ ያሉት ባለስታሳት 19ኙም ላይ ይሮጣል። በተጨማሪም ደግሞ በአማራ ክልል የኦሮሚያ ልዩ ዞን ከሚሴ ከተማ ይሮጣል። በድሬዳዋ ከተማ፣ በሐረሪ ከተማ እሱ ከሐረር ዞን ጋር ነው አንድ ላይ የተቀናጀው። ከዛ ውጪ ደግሞ ወደ ቢሾፍቱ ከተማ ለብቻው ነው የተዘጋጀው። ዙዋይ ከተማ፣ እነዚህ ከተሞች ላይ ለብቻ ነው ተዘጋጅተው ያለው ሩጫው። እነዚህን አጠቃለው ነው ማለት ነው። ይሁን እንጂ ሩጫው እንዲካሄዱ ከታቀደባቸው 22 ከተሞች ውስጥ ቢያንስ 8 በሚሆኑት ከተሞች ላይ በጸጥታ ስጋት ምክንያት ውድድሩ ይካሄድ አይካሄድ በሚለው ጉዳይ ላይ ኮሚቴውና የጸጥታ አካላት ውይይት በማድረግ ላይ እንደሚገኙ ከውስጥ የደረሰን መረጃ ያመለክታል። አትሌት ኢብራሂም ግን ሩጫው በአንድ ከተማ ተካሂዶ በሌላ የሚቀርበት ምክንያት የለም ይላሉ። በእኛ በኩል አንዳንድ ከተሞች ላይ ችግር አለ የሚለውን እስካሁን ምንም የደረሰን ኢንፎርሜሽን የለም። ግን እኛ ምናልባት የህዝቡ ፍላጎት ካገኘነው ቲሸርት በላይ ስለሆነ ምናልባት እናራዝማለን ወይም አናራዝምን በዚሁ እናካሄዳለን የሚል የደረስንበት ውሳኔ የለም። ሆኖም ግን እኛ አንድ ከተማ ላይ አድርገን አንድ ከተማ ላይ ማናረግበት ምንም ምክንያት የለም። ይደረግ ከሆነ ሁሉም ከተማ ላይ ይደረጋል፣ አይደረግ ከሆነ ደግሞ አይደረግም ማለት ነው። የኛ አላማ ሁሉንም ከተማ ላይ አንድ ቀን ማካሄድ ነው። ስለዚህ በእቅዳችን መሰረት ይሄዳል ማለት ነው። አዲስ አበባ ላይ ባለፈው ይሁድ ለማካሄድ ታቅዶ እንደነበረና የሩጫው ቲሸርቶቹ በጊዜው ስላልደረሱ ቀኑ መራዘሙንም አትሌት ኢብራሂም ተናግሯል። ከትናንት በስቲያ በስደት በሚኖርባት ኬንያ ከዚህ ዓለም በሞት የተለየው የጋዜጠኛ ኢብራሂም ሻፊ የቀብር ስነ ስርዓት ዛሬ ተፈጽሟል። የኢብራሂም ረፍት ለወዳጆቹ ለአድናቂዎቹ እጅጉን አስደንጋጭ ሆኗል። 36 ዓመቱ ነበር። ከስደት በፊት በአዲስ አበባ ከተማ
በአዲስ አበባ ከተማ ፈረንሳይ ለጋሲዮን አካባቢ ከፍተኛ 12 ተብሎ በሚጠራው ትምህርት ቤት የስነ ዜጋ መምህር ሆኖ አገልግሏል። በ1997 ዓ.ም የኢትዮጵያ የድህረ ምርጫ ሁከት ታስሮም ነበር። በጋዜጠኝነት ሙያው በኢትዮ ስፖርት ጋዜጣ ለበርካታ አመታት አገልግሏል። በሸገር ራዲዮ ኳስ ሜዳ በተባለ መሰናዶ የእግር ኳስ ጨዋታዎችን በቀጥታ ያስተላልፉ ከነበሩ ጋዜጠኞች መካከልም አንዱ ነው። ኢብራሂም በስፖርት ጋዜጠኝነቱ ከሙያ ባልደረቦቹ ጋር ስለ ተጋጣሚ ቡድኖች አጨዋወት ስልት ታክቲካዊ አቀራረብና የኳስ ፍልስፍና በቁጥሮች በተቀመረ መረጃ በመተንተን ተወዳጅነትን ያተረፈ ጋዜጠኛ ነው። ሹአይ ለገሰ ኢብራሂምን በቅርበት ከመያውቁት አንድ ቢሆነውን በኬንያ የሚገኘውን የዶይቼ ቬለ ወኪል ሀፍታሙ ስዩምን በስልክ አነጋግረዋለች። ጋዜጠኛ ሀፍታሙ ባልደረባህ መሆኑን ገልጸ ዜና አረፍቱን በማህበራዊ መገናኛ ብዙሃን ይፋ ያደረከው በተለይ በስፖርት በሳልት ንታኔ የሚታወቀው ጋዜጠኛ ኢብራሂም ሻፊ ታሞ እንደነበር ጠቁመሃል። ፌስቡክ ገጽ ላይ ደግሞ እንደተመለከትኩት እስከ ዲሴምበር 29 ድረስ የጻፋቸው ነገሮች ይታያሉ። ህልፈቱ ድንገት ይመስላል። አዎ ኢብራሂም እንግዲህ በጣም የሚታወቀው በመንፈሳዊ ጠንካራነቱ ነው። ምንም እንኳን ጥቂት ሳምንታት ወዲህ በጣም የታመመ ቢሆንም እስከ መጨረሻ የልፈሳት ድረስ ሐሳቦቹን በማህበራዊ ሚዲያ ላይ ያጋራ ነበር። ከዛ አንጻር ነው ትልቁ ድንጋጤና ድብዳ የተፈጠረው። ሆኖም ትንሽ ቆይቷል ህመም ከጀመረውና አልጋ ላይ ከዋለ። ሆኖም ረቡዕ ዕለት ቀትር አካባቢ ከዚህ ዓለም በሞት ተለይቷል። ታሞ ከቆየ ህክምና ማግኘት አልቻለም ይሆን? ህመሙ ወፈድ መለስ የሚያድርግ ነው። አንድ ሰሞን ይሻለዋል፣ ሌላ ጊዜ ደግሞ ይድፍበታል። ኢብራሂም ብዙ ነገሮችን ያየ ነው። ከአመታት በፊት ነው እግሩን ያመው ነበር። በኋላ ደግሞ በ97 ዓመተ ምህረት በእስር ላይ ውሎ አንዳንድ የስቃይ ተግባራት ስለተፈጸሙበት ከዛ በኋላ መላ ሰውነት ላይ ህመሙ ተባብሶበት ነበር። እዚህ ሀገር ከመጣ በኋላ አንድ ሰሞን ይሻለዋል፣ ሌላ ጊዜ ደግሞ ይድፍበታል እና ህክምና ጉዳዮችንም ሞክሯል። ለክፉ የሚሰጥም አልመሰለውም። እሱ ብዙ ጊዜ በጣም መንፈሰ ጠንካራ ከመሆኑ አንጻር በአንድ ሰሞን እንዲሁ ህመሙ እየመጣ በሌላ ሰሞን ደግሞ ይሄድ እየመሰለው ነው የቆየው እና የአሁኑ ድንገተኛም ያልተጠበቀ ነገር ነው። በቅርብ እንደሚያውቀው ሰው ብዙ ነገሮችን ጽፈሃል፣ ሀዘን ላይ መሆናችሁንም ተረድቻለሁ። ግን እንደ ባልደረባ እንደ ጓደኛ ኢብራሂም ሻፊን እንዴት ትገልጸዋለህ? ኢብራሂም በህይወት ዘመን ከማውቃቸው ሰዎች ለሀቅ የመጨረሻውን መስዋዕትነት ከከፈሉ የኢትዮጵያ ጋዜጠኞች መካከል አንዱ ነው። ኢብራሂም አገሩን ሲለቅ ዋነኛ ምክንያቱ ለሀቅ ያለው ጥብቅና ነው። በህይወቱ ዘመን ሲሟገትላቸው ኖሩ ሀሳቦች ከስፖርት እስከ ፖለቲካ ከማህበራዊ ጉዳይ አብዛኞቹ የህዝብን ወገንተኝነት ያሳየበትና የሀቅ ወዳጅነቱን ያሳየ ነው። የስራ አጋሬ ነው። እዚህ ስደት ላይም ከመጣም በኋላ ጓደኛዬ ነው። እስከ መጨረሻው ደቂቃ ድረስ አብረን ነበር። ይሄን ነገር ነው ከሱ ህይወት ውስጥ የማውቀው ነው። አንዳንዴ ድብልቅልቅ ስሜት እንዲሰማኝ የሚያደርገኝ ይሄ የሚታወቅበት ባህሪ ነው። በስራው እጅግ ታታሪ ነው። የፈጠራ ሰው ነው። እንኳን ለራሱን ሌሎችን ሰዎች ወደ ምሰጣ እንዲገቡ ወደ ተለየ የስራ ሞራል እንዲገቡ የሚያደርግ ሰው ነው። እሱ እንደ ጓደኛ፣ እንደ ታላቅ ወንድም እንዲሁም ደግሞ እንደ ሙያ ጋር የማይተካና ትልቅ ወዳጃችን ነው። ትልቅም ሰው ነው። በጣም አመሰግናለሁ ሀብታሙ ስዩም። ለአንተም ለሌሎች ጓደኞቹም እንዲሁም ለቤተሰቦቹ መጽናናትን እንመኛለን። እኔም አመሰግናለሁ። በነገራችን ላይ ኢብራሂም አገር ጥሎ ለመሰደድ ከመገደዱ በፊት የአዲስ ጉዳይ መጽሔት ረዳት አዘጋጅ ሆኖ ሰርቷል። ያኔው የኢትዮጵያ ፍትህ ሚኒስቴር ሐምሌ 28 ቀን 2006 ዓ.ም ህዝብን ለአመጽ በማነሳሳት ሐሰተኛ ወሬዎችን በህትመት መልክ በማሰራጨትና ህገ መንግስታዊ ስርዓቱን በኃይል ለመናድ በመሞከር ከከሰሳቸው 5 ጋዜጦችና መጽሔቶች መካከል አንዱ አዲስ ጉዳይ ነበር። ኢብራሂም የኢትዮጵያ መንግስት ያስረናል ወይም ሌላ ጠንካራ እርምጃ ይወስድብናል በሚል ስጋት ወደ ኬንያ ከተሰደዱ ጋዜጠኞች አንዱ ነው። በኬንያ ሳለ በማህበራዊ ድረገጾች በኢትዮጵያ ፖለቲካና በማህበራዊ ጉዳዮች ላይ በሚሰጣቸው አስተያየቶችም ይታወቅ ነበር። የቀድሞ የስራ ባልደረባውና ወዳጁ ጋዜጠኛ እንዳልካቸው ጥላሁን ስለ ኢብራሂም ምን ይላል? ጋዜጠኛ እንዳልካቸው ጥላሁን በቅድሚያ ለጊዜ አመሰግናለሁ። ከለቅሶ ቤት ነው ያስወጣሁ። ጋዜጠኛ ኢብራሂም ሻፊ ከአንተ ጋር ፕሮግራም ይሰራ እንደነበር ነው ለመረዳት የቻልኩት። እንደው እንደ ስራ ባልደረባ ኢብራሂምን እንዴት ትገልጸዋለህ? በጣም አመሰግናለሁ ሸዋዬ። በጣም ከባድ ነው። እኛ ኢብሮ እያልን ነው የምንጠራው። የስራ ባልደረባችን ነው፣ ጓደኛችን ነው። እንግዲህ በጣም ብዙ ሰዎች ምናልባት ኢብራሂምን የሚያውቁት ለእግር ኳስ ባለው
ጥልቅ ፍቅር ነው። ሀገር ውስጥ እግር ኳስ ላይ ታዳጊዎች ከሚጫወቱበት ብሔራዊ ቡድናችን እስከሚጫወትበት እስከ ስፖርት አስተዳደር እግር ኳስም ሆነ በሌሎች ፌዴሬሽኖች ላይ ያለ መረጃ ያለው በስሜት የመመራት ደግሞ ሳይሆን ነገሮችን በደንብ በጥልቀት በየትኛውም አቅጣጫ ለመሟገትም ለማሳወቅም ለማስተማርም በሚያስችል ደረጃ የተሟላ ተሰጥኦ ያለው ነው። ብዙዎች በኢትዮ ስፖርት ጋዜጣ ላይ ይጽፋቸው በነበሩ ጽሁፎች ያውቁታል። ከኔና ከሌሎችም ባልደረቦቼ ጋር በሸገር ኤፍኤም 102.1 ላይ በኳስ ሜዳ ፕሮግራም ላይ እያቀርብ በነበረው እግር ኳስ ትንተናዎች የኢብራሂምን የእግር ኳስ እውቀት ምን ያህል ጥልቅ እንደነበረ በዛ ላይ ያውቁታል። ነገር ግን ምናልባት ኢብራሂምን በሌላ መልኩ ደግሞ ያለውን ስብህና ብዙዎች ላያውቁት ይሆን ብዬ የምጠይቀው አዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስ ነው ተመርቆ የወጣው። በፖለቲካ በኩል በማህበራዊ ጉዳዮች ላይም በሌሎችም ሀገራዊ ጉዳዮች ላይ ያለው ጥልቅ እውቀትና ትንተና በእግር ኳሱ ላይ ካለው የማይተናነስ ነው ያ ችሎታው። መጨረሻ ላይ መጽሔቱ ተዘግቶ በስደት ከሀገር እስከወጣበት ድረስ እስከ ዋና አዘጋጅ ሆኖ አዲስ ጉዳይ ይባል በነበረው መጽሔት ላይ ያቀርባቸው የነበሩ ትንተናዎች በሳል ጽሁፎቹም ላይ እነዛን አሳይተዋል። አዲስ ነገር ይባል በነበረውም ጋዜጣ ላይ የጻፈባቸው በጣም ውስን ጽሁፎች ነበሩና ከዛ ሌላ ኢብራሂም ላመነበት ነገር ምንም ነገር ወደኋላ የማይመልሰው ብዙ ነገር ከፍሏል። ለፍትህ፣ ለማህበራዊ ደህንነት፣ እንደ ዜጋ ማበርከት ያለበትን ነገሮች ላይ የሚያሳያቸው ለሰዎች የሚሰጠው ፍቅር እንክብካቤ ይሄኛው ደግሞ ሌላው መገለጫው ነው። እንግዲህ አካባቢው ላይ ምናልባት ያሉ ወጣቶችን የመጠየቅ እድል ቢገኝ ይሄ ሁሉም ሰው የሚረዳው ነው። አሁን አዘን ቤት ላይ እንኳን በርካቶች የእሱ ምስል ያለበትን ጥቁር ቲሸርት ወይም ካናቴራ ለብሰው አዘናቸውን ሊያሳዩ እየሞከሩ ነው የሚገኙት። ይሄ ከምንድን ነው የመነጨው? ወላጅ ለሌላቸው እንደ ወላጅ ይሆናል። ኃላፊነት ወስዶ ትምህርት ቤት ያስገባቸዋል፣ ይከራከርላቸዋል፣ ዋስ ይሆንላቸዋል። ከኛ ጋር ፕሮግራሞችን ስንሰራ አምሽተን ስንመጣ እሱ ካልመጣ በቤት አይገቡም ነበር። አዲስ አበባ ስቴዲየም ሲገባ በልዩ እንክብካቤ ተቀብለው እዛ ስቴዲየም አካባቢ ያሉም ሰዎች እና ይሄ ደግሞ የሚነግረው በሚኖርበት አካባቢ ደግሞ ያለውን ተቀባይነት ነው። አካባቢ ያሉ ሰዎች ደግሞ ሲያወሩ ደሞዝም ተቀብሎ ከመጣ ኢብራሂም ኪሶ የሚቀረው ደሞዝ ብዙ የለም። አዳዲስ ደግሞ ወደ ስራ ለሚመጡ ወጣቶች እሱ በጋዜጠኝነት በሰራባቸው የህትመትም ሆነ የኤሌክትሮኒክስ ሚዲያዎች ላይ ለማሳየት ለመኮትኮት ምንም ወደኋላ ማይል አይነት የእነዚህ ሁሉ መለያዎች ባለቤት ነበረ ባልደረባችን እና ጓደኛችን ኢብራሂም። በጣም ነው የማመሰግነው። እንዳልካቸው ብዙ ገልጸኸው ልትጨርሰው አልቻልክም። ከአንተ መረዳት እንደሚቻለው ኢብራሂም ሻፊ እውነትም ሰው ነበር። እንግዲህ እግዚአብሔር ነፍሱን ያሳርፍ፣ እናንተን ጓደኞቹን ቤተሰቦቹንም መጽናናቱን ይስጥ። በጣም አመሰግናለሁ ለጊዜ። በጣም እናመሰግናለን ሸዋዬ። አሜን። ኢትዮጵያ ውስጥ ላለፉት 26 ዓመታት ከፖለቲካና ሐሳብን በነጻነት ከመግለጽ ጋር በተገናኘ በርካታ ዜጎች መታሰራቸውን የሰብአዊ መብት ተቆርቋሪ ተቋማትና የሀገሪቱ የተቃውሞ ፖለቲካ ፓርቲዎች ያሳስባሉ። መንግስት ያሰራቸውን እንዲፈታ ይጠይቃሉ። በሀገር ውስጥ ከህዝቡ ጠንከር ያሉ ጥያቄዎች የመጡበት የሀገሪቱ መንግስት ከተቃዋሚዎቹ ጋር ለመደራደር በወሰነበት ጊዜ ከፓርቲዎቹ ከቀረቡ ጥያቄዎች አንዱ የፖለቲካ እስረኞች ይፈቱ የሚለው ነው። ይኸው አቤቱታ በበይነ መረብ ሳይቀር የታሰሩትን ሰዎች ስም፣ የታሰሩበትን ምክንያትና በእስር ላይ የደረሰባቸውን በመዘርዘር ትኩረት ለመሳብ ተሞክሯል። የፖለቲካ እስረኞች በሀገሪቱ የሉም የሚለው መንግስት ከሰሞኑ በፖለቲካ ፓርቲ ውስጥ ተሳትፎ ያላቸውና ሌሎች ግለሰቦች ያላቸውን ህጉ በሚፈቅደው መሰረት እንደሚፈታ ጠቁሟል። ዶይቸ ቬለ በበይነ መረብ ፍትህ ለህሊና እስረኞች በሚል ዘመቻ ካካሄዱት መካከል ከተወሰኑት ጋር ለፖለቲካ እስረኞች የሚጠየቀው ፍትህና መንግስት የሰጠውን ፍንጭ በተመለከተ ውይይት አካሂዷል። ከተነሱት ነጥቦች ጥቂቱን እናሰማችሁ። ያደጋው የፖለቲካ ሆነ የህሊና እስረኛ የለኝም ብሎ ነው የሚያምነው። ነገር ግን ከመጀመሪያው ጀምሮ በግምት እንደው በትንሹ ከ1500 በላይ ይሆናሉ ነው የሚባለው እና እነዚህ እስረኞች የተከሰሱበት የጸረ ሽብር አዋጅ ነው። ይህ የጸረ ሽብር አዋጅ ከመጀመሪያው ተቃውሞ የተነሳበት የተቃዋሚ ፓርቲ አባላትን ሀሳብን በነጻነት በመግለጽ ላይ ያሉ ጋዜጠኞችን፣ ሲቪክ ማህበረሰብ መሪዎችን፣ ከዛም አልፎ ደግሞ አሁን ሲያጠቃ እንዳየ ነው የሃይማኖቱ አባቶችን፣ መነኮሳትና ሸኮችን ሁሉ ሳይቀር ያጠቃ ነው። የፖለቲካ እስረኛ ማለት በፖለቲካ እንቅስቃሴው ምክንያት ለእስር የተዳረገ ማለት ነው። በጣም ብዙ የፖለቲከኛ እስረኞች ኢትዮጵያ ውስጥ እንዳሉ ይታያል። ስለ ጻፉ ነው እሱ የፖለቲካ እንቅስቃሴ ነው እስር ይዳረጋሉ። ሰዎች ፖለቲካ ፓርቲ አባል ሲሆኑ ለእስር ይዳረጋሉ።
ሁሉም ባንድም ሆነ በሌላ መንገድ ከፖለቲካ ጋር ግንኙነት ያላቸው እንቅስቃሴዎች አርቁ ሰዎች ሁሉ አስር ቤት ይገባሉ። ስለዚህ የፖለቲካ ስረኛ ኢትዮጵያ ውስጥ አለ የለም ብዙም ያከራክር ጉዳይ አይደለም። ይሄ አለ እኮ ምክንያቱም ከኢህአዴግ በተቃራኒ ሀሳባቸውን ያራመዱ ፖለቲከኞች፣ ጋዜጠኞች፣ በሃይማኖት ጉዳይ ላይ የሚንቀሳቀሱ የነበሩ ዜጎች ጭምር እንደ ጠላት ተቆጥረው ምክንያቱም ኢህአዴግ በፍረጃ ነው የሚታወቀው። ወዳጄና ጠላቴ ብሎ ነው ነገሮች በጥቁርና ነጭ የሚያስቀምጠው እና ከሱ አጌንስት እንደሆኑ ያልተሰባቸውን ሰዎች ባገኙ አጋጣሚ ሁሉ ወደ ማጥቃት ነው የሚሄደው። አንዱ ማጥቃት ደግሞ እስር ነው። ለማዕከላዊ ሲያወሩ የደርግ እስር ቤት ነው ያሉ እነሱ። እንደውም ደርግ 17 ዓመት ከተጠቀመበት በላይ 26 ዓመት ተጠቅሞበታል። ከዚህም ባሻገር ደግሞ አንዳንድ የፖለቲካ ፓርቲ አባላትን ነው እንፈታለን ያሉት። በዚህ በሚፈቱበት ወቅት ምናልባት የማይካተቱ እንዳሉም የሚያሳይ ነው እና ለኔ ስለዚህ ይህም ሌላ ጥንቃቄ የሚያስፈልገው ይመስለኛል። ከዚህ በኋላ መደረግ ላለበት የሚል በቂ አይደለም፣ ምንም ጥያቄ የለውም። ይሄ እነማን ናቸው ፖለቲካ እስረኞች፣ እነማን ናቸው ፖለቲካ ፓርቲ ውስጥ ተሳትፎ ያደረጉ የነበሩ፣ እነማን ናቸው ፖለቲካ ፓርቲ ውስጥ ያልተሳተፉ ሌሎች አንዳንዶች፣ እነዚህ ጉዳዮች ሁላ በሂደት አብረን የምናያቸው ነው የሚሆነው። ኢህአዴግ እንደዚህ አይነት መግለጫዎችን ሲያወጣ ዝም ብሎ አወጣም። ብዙ አስቦ ብዙ ቀምሮ ከፖለቲካ ትርፍ እና ኪሳራ አኳያ አስልቶ ነው ይሄ ነገር እንትን የሚለው እና አሁን በተለይ ከቅርብ ዓመታት ወዲህ ከኦሮሚያ ተቃውሞ ጀምሮ እና የአማራ ሪስፖንስ የሚባል ነበር እና ላለፉት ከሶስት ዓመት ወዲህ የነበረው ጫና የወለደውም ነው ብሎ መናገር ይቻላል። አድማጮች፣ ሸዋዬ ለገሰ የመራችሁን ሙሉን ውይይት እሁድ እንድትከታተሉ ከወዲሁን እንጋብዛለን። የምትከታተሉት ከዶይቸ ቬለ የሚተላለፍላችሁን የዕለተ አርብ ስርጭታችንን ነው። ቀጣዩ በድጋሚ የሚቀርበው የወጣቶች መሰናዶ ኢንተርኔት እየተመኘ ያላገኘው ትውልድ የሚደረሳለው። ኢትዮ ቴሌኮም በሞባይል ስልክ ቁጥር ተጠቃሚዎች ብዛት ከአፍሪካ ቀዳሚውን ስፍራ መያዙን የሚገልጸው ዜና የወጣው ባለፈው ህዳር ነበር። ይሁንና ለኢትዮጵያ ብቸኛው የኢንተርኔትና ስልክ አገልግሎት አቅራቢ ህዝቡን በሚፈልገው መልኩ ተጠቃሚ ሊያደርግ አልቻለም። በአንድ በኩል የዋጋ ውድነት ሲሆን፣ ከዛ የበለጠው ደግሞ ቢፈልግም ጨርሶ አገልግሎቱን አለማግኘቱ ነው። ኢንተርኔት እየተመኘ ያላገኘው ትውልድ ዛሬ በድጋሚ የሚቀርብ የወጣቶች ፕሮግራም ነው። ለዝግጅቱ ልደት አበበ። የወጣቶች ዓለም አይቲ ዌብ የተባለው የንግድና ቴክኖሎጂ መረጃ አቅራቢ ድረገጽ ባለፈው ወር ባወጣው ዘገባ መሰረት ኢትዮጵያ ውስጥ ብቸኛው የኢንተርኔትና ስልክ አገልግሎት አቅራቢ ኢትዮ ቴሌኮም 57.34 ሚሊዮን የሞባይል ስልክ ቁጥር ተጠቃሚዎች አሉት። ይህም እስካሁን ከአፍሪካ ቀዳሚ የነበረውን የናይጄሪያውን ኤምቲኤን ድርጅት እንዲበልጥ ረድቶታል። ኢትዮ ቴሌኮም በአሁኑ ወቅት ለ62 ሚሊዮን ተጠቃሚዎች አገልግሎት የመስጠት አቅም እንዳለው ዘገባውም አክሎ ገልጿል። በተግባር እንደሚታየው ግን ይህ አጠያያቂ ነው። Sorry, the network is busy now. Please try later. ይህን ድምጽ ሁሉም ተጠቃሚ እንደ ሀው ያውቀዋል። እድሉ የገጠመው ወዲያው ደጋግሞ ሲሞክር ይሳካለታል፣ ሌላው ደግሞ ብዙ ይጠብቃል። የስልክ ግንኙነቱ ከኢንተርኔት አገልግሎቱ ጋር ጎን ለጎን ሲታይ ግን የተሻለ ነው። እንደ ኢንተርኔት ወርልድ ስቴትስ መረጃ ከሆነ እስከ ባለፈው ሰኔ ወር ድረስ ከኢትዮጵያ ሕዝብ መካከል የኢንተርኔት ተጠቃሚ ቁጥር 16 ሚሊዮን ወይም 15.4% ያህሉ ነው። ከመቶ ሚሊዮን ህዝብ በላይ ባላት ኢትዮጵያ የፌስቡክ ተጠቃሚው 4.5 ሚሊዮኑ ብቻ እንደሆነም መረጃው ይጠቁማል። ይህን ያህል ብዙም የማይባለው የኢትዮጵያ የኢንተርኔት ተጠቃሚ ግን ብዙ ፈተናዎች ይገጥሙታል። ለዚህም ኢትዮ ቴሌኮም ኢትዮጵያ ውስጥ ተፎካካሪ የሌለው ብቸኛ የስልክና የኢንተርኔት አገልግሎት አቅራቢ መሆኑ ብቻ ሳይሆን በተደጋጋሚም መንግስት በተለያዩ ምክንያቶች አገልግሎቱ እንዲቋረጥ ማድረጉ እንደ ምክንያት ይጠቀሳል። የኢንተርኔት አገልግሎት መቋረጡ በይፋ ባልተገለጸበት በአሁኑ ሰዓት እንኳን በርካታ የአገልግሎቱ ፈላጊዎች ተጠቃሚ መሆን እንዳልቻሉ ይናገራሉ። ከነዚህ አንዱ በአዲስ አበባ የሚኖረው ስሙ እንዲጠቀስ ያልፈለገው ወጣት ነው። ኢንተርኔት አጠቃቀም ላይ ያሉ ችግሮች አንደኛ ይዘጋል። ለምሳሌ ለአንድ ሳምንት ይዘጋል፣ ለ24 ሰዓት ይዘጋል። ካልሆነም እንዲሁ የተወሰኑ ሰፈሮች ተቆራርጠው አገልግሎት እየተሰጣቸው የተወሰኑት ይቆራረጥባቸዋል። ሌላው ደግሞ አፕሊኬሽኖች እንዳይሰሩ ይደረጋል። ሌላ አፕሊኬሽኖች ተጭኖ ትጠቀሚ እነዛን ይዘጋሉ። ለምሳሌ አሁን የማይሰራም አሁን በዚህ ሰዓት እነሱ ከጥቅም ውጭ እንዲሆኑ ይደረጋሉ። ማን እንደሚያደርጋቸው አይታወቅም። ሌላው ደግሞ አገልግሎቱን በሜጋባይት በጥቅል አገልግሎት ግብይት እየሰጠ ነው አሁን ቴሌ። እሱን እንደገዛሽ ለምሳሌ በአንድ ወር ብትገዢ ወሩን ሳትጠቀምበት ሁለት ሳምንት ቢቋረጥ ትከስሪያለሽ ማለት ነው። ኤክስፓየርድ ይችላል እና እንደዚህ ያሉ ነገሮች ስላሉ የግዴታ እየተሰላችሽ እየወጣሽ ትይዛለሽ ማለት ነው ለመጠቀም። ይሄ ደግሞ ታስቦበት የሚሰራም ነገር ይመስልሻል? ብዙ ጊዜ ስታያቸው ለምሳሌ
በተወሰኑ ቦታዎችና በተወሰኑ ጊዜዎችና ቦታዎችን እየመረጠ ስለሚደረግ ምናልባት ኮሚ ተብሎ የሚደረግ ነገር ነው የሚመስለው። በመንግስት እጅ ነው። ስለዚህ ተወዳዳሪ ስለሌለበት ያው በፈለግሽው ሰዓት ለቀዋል፣ በፈለግሽው ሰዓት ትይዋለሽ። እሱ ችግር አለ። ደቡብ ወሎ ውስጥ የሚኖረው ታዲዮስም በአካባቢው የኢንተርኔት አገልግሎት ችግር እንዳለ ገልጾልናል። በአሁኑ ወቅት አንዳንድ አፕሊኬሽኖች የማይሰሩት ወይም የታገዱበት ምክንያት በኔትወርኩ ችግር ነው ይላል። በተወሰኑ አፖች ላይ የተወሰኑ ችግሮች አሉ የማይሰራበት ምክንያት ማለት ነው። እንደገና ደግሞ ቦታዎችን የሚመርጥበት ሂደት አለ። ለምሳሌ ኢሞንና የሌሎቹ እነዚህ ቫይበርም ታንጎ የሚባሉ አፕሊኬሽኖች ኢንተርኔቱ ኔትወርኩ ከሚገባው በላይ ያግዷቸዋል፣ አይሰሩም። ያፖቹ ችግር ሳይሆን የኔትወርኩ ችግር ነው። እንድንጠቀም ያላስቻለን ኔትወርኩ የኔትወርኩ ችግር ነው በሚል ነው እንጂ ያፖቹ ችግር አይደለም። ስለዚህ ለምሳሌ ሌሎችን አሁን ብንመለከት ዋትስአፕና ጎግል እነዚህ ኦፔራዎች ይሰራሉ፣ በሚገባው መጠን ይሰራሉ። እነዛኞቹ ግን እስካሁን አይሰሩም። ለምሳሌ እኔ የምጠቀመው ሌላ ተጨማሪ አዲሽናል አፕ አሉ፣ እነዚህ ቪፒኤን ምናምን የሚባሉት አፕሊኬሽኖች ማለት ነው። እነሱን እየከፈትኩኝ የምጠቀምበት ሂደት ነው ያለኝ እንደ እኔ ማለት ነው። ታዲዮስ የተጋነነ እውቀት ባይኖረኝም የአይቲ ተማሪ ስለነበርኩና አንዳንድ አማራጮችን ስለማውቅ ኢንተርኔት በታገደበት ወቅትም ከቀሪው ዓለም ጋር ለመገናኘት ችያለሁ ይላል። ኢትዮጵያ ውስጥ ያለውን የኢንተርኔት ተጠቃሚም በሁለት ክፍል ይመድበዋል። ለምሳሌ የተማረው ክፍልና ያልተማረውን ክፍል ብንመለከት፣ ለምሳሌ የተማረው ክፍል በአንድም በሁለትም መልኩ የሚጠቀምበት ሂደት አለ። ያልተማረው ደግሞ ካለው እውቀት የማነስ ችግር ምክንያት የማይጠቀምበት ሂደት እየበዛ ይሆናል። ለምሳሌ ለሁለት ቀን ለሶስት ቀን ኮኔክሽኑ በሚታገድበት ሰዓት እንደዚህ ተዘጋብኝ እንደዚህ እንዳለኝ የሚለው ማህበረሰብ ከፍተኛ የሆነ እንትን አለው። ለምሳሌ በምን ምክንያት ተዘጋ እንደዚህ ሆነብኛል የሚልበት ሂደት አለ። የተማረው ሰው ደግሞ ኮኔክሽኑ የሚያስቸግርበት ሰዓት የተለያዩ አፖችን ተጠቅሞ እነዚህን ያልኩሽን ተጨማሪ አፕሊኬሽኖች ተጠቅሞ የሚሰራበት ሂደት ነው ያለው። ስለዚህ በሁለት ጎን ነው እንደኔ ያየው። የኢትዮ ቴሌኮም አገልግሎት በሚቋረጥበት ጊዜ ታዲዮስና ሌሎች አማራጮን ብሎም በሌላ ዘዴ መጠቀሙን ያወቁበት ሰዎች ኢንተርኔት ማግኘት ቢችሉም በዚህ ወቅት የሚከፍሉት ገንዘብ ከመደበኛው አገልግሎት ከፍ ያለ ነው። ይህም በአገልግሎቱ መጠቀም በሚፈልጉት መጠን እንዳይጠቀሙ አድርጓቸዋል። ብዙ ጊዜ የምጠቀመው ኦፔራን፣ ጎግልን እነዚህን ከመሆኑ አንጻር እነዛን የምከፍተው ለአንድ አፍታ የገባልኝን ነገር ለማየት እንጂ ያን ያክል በዛ አግባብ የምጠቀምበት ሂደት የለም። ምክንያቱም ከገንዘቡም አንጻር ማለት ነው። እነዚህ ቪዲዮዎች፣ የተለያዩ ፕራንኮች ነገሮች ለምሳሌ ለማውረድ ይከብደናል በገንዘብ ደረጃ ማለት ነው። የ26 ዓመቱ አብደላ እንደ ታዲዮስ ደቡብ ወሎ ውስጥ ነው የሚኖረው። ከከተማው ውጪ ስለሚኖር የሞባይል ስልኩ ኢንተርኔት ለመጠቀም ብቸኛ አማራጩ ነው። በአካባቢው ኢንተርኔት ካፌ የሚሆን ነጻ የዋይፋይ አገልግሎት የሚያገኝበት መንገድ የለም። ዳታ ኔትወርክ ኮኔክሽን ዝግ ነው። በቃ ያው የሆነ አፕሊኬሽን ፊስፎን ምናምን የሚባል አፕሊኬሽን አለ። በእሱ አማካኝነት ገብተን ያንን አገናኘን በኋላ የተወሰነ ተንጠባጠበ ኔትወርክ ይመጣል። እሱም አጥጋቢያ አይደለም። እዛ አማካኝ አንዳንድ ነገር ቴክስት ምናምን እናደርጋለን። ብዙ ነገር ያው እንደ ፍላጎታችን አያስጠቅምም። አብደላ ኢንተርኔት መጠቀም ከጀመረ 5 ዓመት ሆነው። የኔትወርክ ችግሩ ግን ከጊዜ